ነው። 2 ኩባያ ዱቄት ላደርጋለሁ። ዱቄቱ ተነፈሰብኝ። 1 የሻይ ማንኪያ ቤኪንግ ፓውደር ላደርጋለሁ። 4 ማንኪያ ቤኪንግ ሶዳ ላደርጋለሁ። መጥሉ ካፕሽን ላይ ላስቀምጣላችሁ። 4 ማንኪያ ጨው ላደርጋለሁ። 115 ግራም ወይም ግማሽ ኩባያ ቂቤ ላደርጋለሁ። የሎሚ ኩኪ ባልታችሁ ልትጠቃላችሁ በጣም ነው የምትጥመው። አሁን ስራ ግማሽ ሎሚ ልጨምቃለሁ። ለወጋጋት ለምንድነው ሎሚ ያለው ስለ የበቀለ 4 ኩባያ ስኳር ላደርጋለሁ። ቫኒላ ላደርጋለሁ። ትደፋ ሽቶልት ደስ ትላለች። ሱካር ነው የምትለው። 1 እንቁላል ልትሰበር። እንዴት ጎበዝ እንደሆንኩ አያችሁ። እናንተ እንቁላል መስራት ትችላላችሁ። ቆይ ቢጫ የምግብ ከለር ላደርጋለሁ። አለማድረግም ትችላላችሁ። 1 2 3 ትንሽ አሁን በማሽን ልትመታ ጫጨች። እስቲ የሰራሁት ልትቀመስ። ሳወራ አይደለችም፣ ልትጥማለች። የሚያቀላቀልኩ ዱቄት ላይ ላደርጋለሁ። ሚክስ ላድርገው። ቆይ ሳልነግራችሁ እኛ ጋር በጣም ነው የሚሞቀው። ፀሐዩ እንደ እሳት ነው። አንተ ጋስ ይሞቃል? ይሁት እንዴት እንደሚመስል በጣም ያምራል። ሽታው ሎሚ ይላል። አሁን እዚህ ውስጥ ላስገባው። አሁን ቅርጽ ላውጣ። ባቻችሁ መስራት ትችላላችሁ። ይሁት ኦቨን ለ10 ደቂቃ ልትግባ። አንተ ሳልኛ ዴኮሬት አድርጋት። ተፈጭ ስኳር ላደርጋለሁ። ስኖ መሰለ ግማሾቹ ቾኮሌት ላደርግባታለሁ። እንደዚህ ስፕሪንክል ላደርግባቸው። በጣም ያምር የሎሚ ኩኪ ነው የሰራሁት። ገማመጭ ላሳያችሁ። ኬቷ ልጀምር። እቺስ ነው። ወይኔ ጥብጥና አንደኛ ነው። ልትገማት ማቆም አልቻልኩም። በጣም ይጥማል። በጣም ነው የሚጣፍጡ። ቤታችሁ ሰው በትፈልጉ በግብ ካሉ ከመላጣዊ ኮፒ ሽልከርጉ ከፈንጋችሁ ፎላሉ። ባይ ባይ።